በእግር ኳስ ዓለም የደጋፊዎች ተጽዕኖ ልክ እንደ 12ኛ ተጫዋች ሚና ይቆጠራል። በብዙ ውጣ ውረዶች ውስጥ አልፈው ለክለባቸው ያላቸውን ፍቅር ለማሳየት ከፍተኛ መስዋዕትነት የሚከፍሉ ደጋፊዎች ደግሞ ሁልጊዜም የእግር ኳስ ሜዳ ድምቀቶች ናቸው። እነዚህን ደጋፊዎች በማሰባሰብና ከክለባቸው ጎን እንዲቆሙ በማድረጉ በኩል የደጋፊ ማህበሮች ሚና የጎላውን ድርሻ ይወስዳል። በአዲስ መልኩ ከተቋቋመ አንድ ዓመት ያህል ያስቆጠረው የሐዋሳ ከተማ እግር ኳስ ክለብ ደጋፊዎች ማህበር ክለቡን ለማጠናከር የተለያዩ ተግባራትን እያከናወነ እንደሚገኝ ገልጿል። የደጋፊ ማህበሩ ፕሬዝዳንት ባዩ በልጉዳ ክለቡ ወደ ቀድሞ ዝናው እንዲመለስ የደጋፊዎች አብሮነት ወሳኝነት አለው ይላሉ። ደጋፊ ሲባል አሳ ከባህር ውስጥ ወጥቶ ወይም ከሐይቅ ወጥቶ መኖር እንደማይችለው ህይወት እንደማይኖረው ሁላ ደጋፊ ከሌለው ስፖርት የሚባል ነገር ህይወት የለውም። ስለዚህ እናንተ ስትኖሩ ነው ህይወት የሚኖረው ስፖርቱና ደጋፊ ሁላችን ትላንት ያሳየነውን አጋርነት ሚዲያዎች ላይ ያሳየነው አጋርነት ሁላችንም መተን በህብረት ተጋግዘን ክለባችንን እናሻግር የሚል መልእክት ለማስተላለፍ ወደ አመራርነት ከመጣ ጥቂት ጊዜያት ያስቆጠረው የደጋፊ ማህበሩ በተጠናከረ መልኩ ወደ ስራ መግባቱ ብዙ ደጋፊዎችን እንዳነቃቃ ፕሬዝዳንቱ ተናግሯል። እኛ ወደዚህ ቦታ ከመጣን አንድ አመት ገደማ ሆኗል። በደጋፊ ማህበሩ አካባቢ ደግሞ ትልቅ ተነሳሽነት አለ። አሁን ላይ እንዲያ ህዝቡ የሚሰበስበው አቶ ያው ቤቱ ቁጭ ብሎ ነበር። ቀደምት ደጋፊዎች ነበሩ፣ በየሀገሩ እየሄዱ እስከ አምቦ ድረስ እስከ ጅማ እየሄዱ የሚደግፉ እና የሚያግዙን ደጋፊዎች ነበሩ። እነዚያ ደጋፊዎች ርቀው ነበር ከሜዳው። አሁን ግን ተነሳሽነቱን በጣም ደስ የሚል ነው። የደጋፊ ማህበሩ በተለያዩ ምክንያቶች ተበታትነው የነበሩ የክለቡ አንጋፋ ደጋፊዎችን ለማሰባሰብ በቅርቡ የሩጫ ውድድር ማካሄዱን የጠቀሱት ፕሬዝዳንቱ የክለቡን አንጋፋ ደጋፊዎችና ተጫዋቾች መዘከሩንም አስረድተዋል። ሌጀንዶችን አስተዋውቀናል ከሩጫ ዋዜማ። እነዚህ ሌጀንዶች ቅድም ያልኩሽን ትላልቆቹን ዋንጫዎች ያነሱ ሌጀንዶች ናቸው። ስለዚህ እነሱንም አስተዋውቀን ክብር ሰጥተን እውቅናውን ላሰጥናቸዋል። ከዛም በተጨማሪ በወቅቱ የነበሩ ከምስረታው ጀምሮ የነበሩ አሁን በህይወት የሌሉ እነሱንም ቤተሰቦቻቸውን ጠርተን እውቅና ሰጥተናቸዋል እና ተነሳሽነቱ በዛው መጠን አሁን ቀደምት ደጋፊዎችም በጣም ተነሳስተዋል። አሁን ላይ ያሉትም በጣም ተነሳስተዋል። ሁለቱን አንድ ላይ አድርገን የሚሄደውን ስራ ይሰራን ነው። ፕሬዚዳንቱ አክለውም የደጋፊ ማህበሩ በቀጣይም ክለቡን ይበልጥ ለማጠናከር እቅድ ነድፎ እየሰራ እንደሚገኝ ገልጸዋል። ሁለት ሶስት እቅዶች አሉን። አሁን በዚህ አመት ለሁሉም ደጋፊ በሚደርስ ሁኔታ የማሊያ አካባቢ ሽያጮች ሁሉም ቦታ ላይ ይኖራሉ። ካፌ ሊኖር ይገባል። የማህበሩ ካፌ ሲኖረው ሁሉም ደጋፊ እየመጣ እዛ ጋር ተዝናንቶ እግር ኳሱ ሲኖር እንኳን ሌላ ሀገር መሄድ ካልቻለ በህብረት ማየት ይወዳል። ተሰባስቦ ሀሳብ መስጠት ይፈልጋል ደጋፊውና እነሱንም እንደዚህ አይነት ነገሮች ምናልባትም ከተማ አስተዳደሩ እንዲያመቻችልን አቅርበናል ፕሮፖዛሎችን። የሐዋሳ ከተማ እግር ኳስ ክለብ ተጫዋቾች፣ አሰልጣኝና ደጋፊዎች በበኩላቸው የክለቡን ደጋፊዎች ለመካስ አስፈላጊውን መስዋዕትነት ለመክፈል መዘጋጀታቸውን ገልጸዋል። ቲሙ ውጤታማ በሚሆንበት ጊዜ ደጋፊዎች ራሳቸው ይመጣሉ። የእነዚህ ድምር ውጤት ከመጀመሪያው ጀምሮ ስላደረግን እኛም ውጤታማ ስንሆን ደጋፊዎቻችን በያለንበት በምንጫወትበት ሜዳ ላይ ሁሉ ከጎናችን ሆነው እንደሚደግፉን በዚህ አጋጣሚ ጥሬን አስተላልፋለሁ። ደጋፊ ማህበሩም ጥሩ ስራ እየሰራ ነው። የቀድሞ ስሙን ገናና ስሙን ለመመለስ ህዝቡን እየቀሰቀሰ ነው ያለው። ስለዚህ ደጋፊ ሲባል ደግሞ አንድ የጀርባ አጥንት ነው ለአንድ ቲም እና ስለዚህ እነዚህ ነገሮች ተዋህደው ዘንድሮ ከአምናው የተሻለ ነገር ይኖረናል ብዬ አስባለሁ። የሁሉም የሐዋሳ ልጆች ግዴታቸው ነው። በ1970 ዓ.ም የተመሰረተው የሐዋሳ ከተማ እግር ኳስ ቡድን 2 የፕሪምየር ሊግ እና 1 የጥሎ ማለፍ ዋንጫዎችን ማንሳት የቻለ አንጋፋ ቡድን ነው።